የዓለም ስልጣኔን ሽቅብ ለማጎን ወደ ታች ቁልቁል ወርዶ አፈር ማገላበት ትልቁ ጥበብ ነው በሚል በርካታ ሀገራት ሩጫ ላይ ናቸው። ፕላኔታችንን እንመራለን ብለው የሚሻኮቱ ሀያላን ሀገራት በማዕድናት ቅርምቱ ላይ እያደረጉት ያለው ሽቅድድም ይህን እውነታ መሰረት ያደረገ ነው። እንደው ጉዳዩን በምሳሌ ለማስረዳት የሩሲያው ቅጥረኛ ተዋጊ የዋግነር ቡድን በአብይነት የሞስኮን የማዕድን ሀብት ቅርምት ያሳልጣል። ቡድኑ በሊቢያ ከካሊፋ ሀፍጣር ጋር በመሆን በመንግስታቱ ድርጅትና በአሜሪካ የሚደገፈውን የትሪፖሊ መንግስት ባፈሙዝ የሚያናገረው ለጽድቅ አይደለም። በሊቢያ ከአሜሪካ ከፈረንሳይና በእንግሊዝ መካከል የሚደረገውን የነዳጅ ጉድጓድ ቅርምት ውስጥ በመግባቱ እንጂ። በሱዳን ዋግነር ሄሚቲ ከሚቆጣጠሩት የወድቁ ጉድጓዶች ጎን ቆሟል። ሄሚቲ ከዋግነር ግሩፕ ጋር በመሆን ከሜሪዌ እስከ ሶሪያ የወደብ ከተማ ላቲካ ድረስ የዘለቀ የወርቅ ንግድን የሚያከናውኑት በሩሲያ መንግስት ድጋፍ ጭምር ነው። የአፍሪካ መከራ በማዕድናት ጉድጓዶቿ ልክ የሰፋውም ሀብትን ለመቆጣጠር በሚጣደፉ ሀያላን መንግስታት ሽኩቻ ጭምር ምክንያት ነው። ቻይና፣ አሜሪካ፣ አውሮፓ ህብረት፣ ሩሲያ፣ ጃፓን እና አውስትራሊያ ፍጥጫ ውስጥ ናቸው። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። ዘጠና በመቶ የሚሆነውን ለጌጣጌጥ የመኪኖችን በካይ ጋዝ ለመቆጣጠር የሚውለውን ፕላቲኒየም ለዓለም ገበያ የምታቀርበው አፍሪካ ነች። የሞባይል ስልክ ባትሪ ለመስራት የሚያገለግለው 90 በመቶ የሚሆነው የዓለም ኮባልት የሚወጣው ከአፍሪካ ነው። 50 በመቶ የዓለም ወርቅ ከአፍሪካ ወደ ተለያዩ የምድራችን ክፍሎች ይጓጓዛል። ኒውክለር ኃይል ለማመንጨትን ጨምሮ ለሌሎች ግልጋሎቶች የሚውለው 35 በመቶ የዓለም ዩራኒየም አፍሪካ ውስጥ አለ። ተንቀሳቃሽ ስልክ፣ ኮምፒውተር፣ የአውቶሞቲቭ መኪኖች፣ ኤሌክትሮኒክሶችን ለመስራት የሚያገለግለው ኮልተን 75 በመቶ ክምችት ያለው አፍሪካ ውስጥ ነው። አፍሪካ የዓለምን 65 በመቶ የአልማዝ ምንጭ ናት። ይህን ጸጋ ለመቀራመት ሀያላኑ ሀገራት ከመቼውም ጊዜ በላይ ሽኩቻ ውስጥ አሉ። ቻይና በአፍሪካ የማዕድናት ቅርምት ቀዳሚውን ስፍራ ይዛለች። በዲሞክራቲክ ኮንጎ የኮባልት ምርት የምትቆጣጠረው ቻይና ናት። እንደ ብሮኪንግ ኢንስቲትዩት ጥናት ከሆነ በአፍሪካ የሚገኙትን ማዕድናት አጣርታ ለግልጋሎት በመጠቀሙ ረገድ ቻይናን የሚያክላት የለም። 73 በመቶ የሚሆነውን የኮባልት ምርት የምታጣራው እርሷው ናት። ቤጂንግ 68 በመቶ ኒኬልን፣ 59 በመቶ ሊቲየም እና 40 በመቶ ኮፐርን የምታጣራው እርሷ ነች። ቻይና በመጋቢት 2008 ከዲሞክራቲክ ሪፐብሊክ ኮንጎ ዲአርሲ ጋር ባደረገችው ስምምነት 3 ቢሊዮን ሰጥታ እርሷ ግን 76 ቢሊዮን ዶላር ሰብስባለች። ቻይና በአፍሪካ የማዕድን ገቢ ላይ ያላትን የበላይነት ለመቆጣጠር እያደረገች ያለውን ጥረት ለመቀናቀን አሜሪካ አዲስ ዘመቻን ከፍታለች። አሜሪካን፣ አውሮፓ ህብረት፣ አውስትራሊያ፣ ካናዳ፣ ደቡብ ኮሪያ፣ ዩናይትድ ኪንግደም በመሆን የማዕድን ጥበቃ ማህበርን አቋቁሟል። የጆ ባይደን አስተዳደር ለአፍሪካ የማዕድናት ኢንቨስትመንት 55 ቢሊዮን ዶላር መድቧል። ከዛምቢያና ከዲሞክራቲክ ኮንጎ ጋር የኤሌክትሪክ መኪኖች ባትሪ ምርት ስምምነትም አድርጓል። በ2023 የወጣው የብራይድሊ ሪፖርት እንደሚያመለክተው የዓለም ቀጣይ የቴክኖሎጂ ፉክክር ግብዓት የአፍሪካ ማዕድናት ናቸው። አህጉሪቱ በሀያላኑ ሀገራት እሽቅድድምና ትግል ውስጥ የታክቲክ ሜዳ ሆናለች። የፕላኔታችን ግዙፍ ሀገራት የተሻሻሉ ከፊል አስተላላፊ ሰሚኮንዳክተር የኤሌክትሪክ መኪኖች ባትሪና ሶላር ፓኔሎችን ምርት ቀዳሚ ለመሆን በሚያደርጉት ጥረት ውስጥ ያለ አፍሪካ የሚያስቡት አይደለም። እንደ ኮንግሬሽናል ሪሰርች ሰርቪስ ጥናት አሜሪካ 100 በመቶ ወሳኝ በሚባሉ የ14 አይነት ማዕድናት ጥገኛ ናት። ቻይና በ2022 ብቻ ከአፍሪካ የ10 ቢሊዮን ዶላር የማዕድናት ግዢ አከናውናለች። ሩሲያ መንግስት በዋግነር ቡድን አማካኝነትም በአፍሪካ ሰፊ የማዕድን ቅርምት ውስጥ ገብቷል። ዋግነር በሊቢያ፣ ሞዛምቢክ፣ በማዕከላዊ አፍሪካና ሱዳን ወታደራዊ እንቅስቃሴዎችን ያደርጋል።
ዋግነር በማሊ የፈረንሳይን እግር ተክቶ ለምን ገባ ለሚል የዋጥያቄ መልሱ ፈረንሳይ በማሊ ስታደርግ የነበረው ለማድረግ የሚል ቀላል መልስ ይሰጣል። ጉዳዩን የሚያጠዘው ደግሞ መሪው ያግቭኒ ፕሪኮሽኒ መገደሉን ተከትሎ ፑቲን ቡድኑን በቀጥታ የመቆጣጣራቸው ጉዳይ ነው። ከቅርብ ጊዜ በመለስ በአፍሪካ የጨመረ የመጣው መፈንቅለ መንግስት ሀብትን ለመቀራመት በሃያላኑ ሀገራት የሚሰራ የሴራ ሽመና ነውም ተብሏል።